ሰላም ሰላም እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን ስለ አሲድ አዘገጃጀት እንማራለን። እንግዲህ አሲዶችን ላቦራቶሪስ ሚዘጋጁትን አሲዶችን በሁለት መንገድ ማዘጋጀት ይቻላል። አንደኛው ኤሌመንቶችን በቀጥታ በማገናኘት በማዋሃድ ሁለት እና ወይም ከዚያ በላይ የሆኑ ኤሌመንቶችን በማዋሃድ አሲድ ላቦራቶሪ ውስጥ ማዘጋጀት ይቻላል። ሁለተኛ ደግሞ አሲዲክ ኦክሳይዶችን ከውሃ ጋር በማዋሃድ አሲዶችን ማዘጋጀት ይቻላል። እነዚህ ናቸው ሁለቱ መንገዶች አሲዱን ላቦራቶሪ ውስጥ የማዘጋጃ መንገዶች። አንደኛ ኤሌመንቱን በቀጥታ ከኤሌመንት ከሌላው ኤሌመንት ጋር በማዋሃድ ለምሳሌ ሃይድሮጂን ከክሎሪን ጋር ሲዋሃድ ሃይድሮክሎሪክ አሲድ ማዘጋጀት ይቻላል። ሃይድሮጂን ከብሮሚን ጋር ሲሆን ሃይድሮብሮሚክ አሲድ። እንግዲህ ሃይድሮጂንን ከፍሎሪን ጋር ከክሎሪን ወይም ከብሮሚን ጋር አዋህዶ አሲዶችን ማዘጋጀት ይቻላል። ሁለተኛው መንገድ አሲዲክ ኦክሳይዶችን ከውሃ ጋር በማዋሃድ አሲዲክ ኦክሳይድ ያልናቸው ኦክሳይዶችን ወደ አራት ከፋፍልን አይተን ነበር። አሲዲክ ኦክሳይድ፣ ቤዚክ ኦክሳይድ፣ ሜታሊክ ኦክሳይድ እና ኔን ሜታሊክ ኦክሳይድ ብለን። አሲዲክ ወይም ኔን ሜታሊክ ኦክሳይድ የሚባለው ኔን ሜታሉ ከኦክሲጅን ጋር ሲሆን ኔን ሜታሊክ ኦክሳይድ እንላለን። ለምሳሌ ናይትሮጂን ኔን ሜታል ነው። ከኦክሲጅን ጋር ሲሆን ናይትሮጂን ዳይኦክሳይድ ኔን ሜታሊክ ኦክሳይድ እንላለን። በአጠቃላይ ኔን ሜታሎቹ ከኦክሲጅን ጋር ተዋህደው የሚፈጥሩትን ኦክሳይድስ አሲዲክ ኦክሳይዶች እንላለን። እነዚህ አሲዲክ ኦክሳይዶች ከውሃ ጋር ሲዋሃዱ አሲድን ይፈጥራሉ። ኔን ሜታል ከኦክሲጅን ጋር ሲሆን አሲዲክ ኦክሳይድ ይሰጣል ማለታችን፣ ሁሉም ኔን ሜታሎች ከኦክሲጅን ጋር ሲሆኑ የምናገኛቸው አሲዶች ወይም ኔን ሜታሎች ከኦክሲጅን ጋር ሲሆኑ የሚፈጠሩ ኦክሳይዶች ሁሉም አሲዲክ ናቸው ማለታችን አይደለም። ነገር ግን አሲዲክ ኦክሳይዶች ከውሃ ጋር ሲዋሃዱ አሲድን ሲንተሳይዝ ማድረግ ወይም ማዘጋጀት ይቻላል። እስቲ እያንዳንዳቸውን በምሳሌ አስደግፈን እንያቸው። አንዳንድ ኔን ሜታሎች ከሃይድሮጂን ጋር ተዋህደው ባይነሪ ኮምፓውንድ ይሰጣሉ። ባይነሪ ኮምፓውንድ ማለት ከሁለት ኤሌመንቶች ብቻ የተገኘ ውህድ ማለት ነው። አሁን ለምሳሌ እዚህ ጋር ሃይድሮጂን እና ክሎሪን አንድ ላይ ሆኖ HCl ወይም ሃይድሮጂን ክሎሪድ ጋስ ይሰጣሉ። ይሄ ባይነሪ ኮምፓውንድ ነው። እነዚህ ባይነሪ ኮምፓውንዶች ውሃ ውስጥ ዲዞልቭ ሲሆኑ ወይ ውሃ ውስጥ ሟምተው አሲድ ይሰጣሉ ማለት ነው። ለምሳሌ HCl ሃይድሮጂን ክሎሪን ጋስ ውሃ ውስጥ ስንጨምር ሃይድሮክሎሪክ አሲድ ይሰጣል ማለት። እዚህ ጋር የምታዩት ብራኬት ውስጥ ያሉት ጂ ማለት ጋስ ማለት ነው። ኤል ማለት ሊኪድ ወይም ፈሳሽ ማለት ነው። አኳስ ማለት ወተር ሶሉሽን ማለት። ስለዚህ ይሄ ማለት ሃይድሮክሎሪን እና ውሃ አንድ ላይ ማለት ነው። ሶ ሌሎቹም ኤሌመንቶች በዚህ መልኩ አሲድን ለማዘጋጀት ይረዳሉ ማለት ነው። በተመሳሳይ መልኩ ሃይድሮጂን ከብሮሚን ጋር ሲሆን ሃይድሮጂን ብሮማይድ ጋስ ወይም ባይነሪ ኮምፓውንድ ይሰጣል። ይሄ ሃይድሮጂን ብሮሚን ጋስ ውሃ ውስጥ ዲዞልቭ ሲሆን ሃይድሮጂን ብሮሚን ወይም ሃይድሮብሮሚክ አሲድ የሚባል አሲድ ይሰጣል ማለት። በዚህ መልኩ ሌሎችም ሃይድሮጂን ከክሎሪን ጋር ሆኖም ሃይድሮጂን ከአዮዲን ጋር ሆኖም አሲድ ይሰጣል። ስለዚህ በዚህ መልኩ አሲዶችን ላቦራቶሪ ውስጥ ማዘጋጀት ይቻላል። ይሄንን ደግሞ ምን እንላለን? ዳይሬክት ኮምቢኔሽን ኦፍ ኤሌመንት። አሁን በቀጥታ ሃይድሮጂን እና ክሎሪን ናቸው ተዋህደው ሃይድሮክሎሪክ አሲድ የሰጡን። ይሄንን ዳይሬክት ኮምቢኔሽን ኦፍ ኤሌመንት እንላለን። ሁለተኛው መንገድ አሲዲክ ኦክሳይዶችን ወይም አሲዲክ አንሃይድራይዶችን ከውሃ ጋር ቀላቅለው አሲድ መስራት ይቻላል። ናይትሮጂን ፔንታኦክሳይድ አሲዲክ ኦክሳይድ ነው ወይም አሲድ አንሃይድራይድ ነው። ይሄ ከውሃ ጋር ተዋህደው ናይትሪክ አሲድ ይሰጣል ማለት ነው።
ሌሎችን ደግሞ ሳልፈር ትራይኦክሳይድ ከውሃ ጋር ሳልፊሪክ አሲድ ሌሎቹም በዚህ መልኩ ሌሎች አሲዲክ ኦክሳይዶች ከውሃ ጋር ሆነው አሲድ ይሰጣሉ። ሳልፈር ትራይኦክሳይድ ከውሃ ጋር ተዋህደው ሳልፊሪክ አሲድ በዚህ መልኩ ሌሎችም አሲዲክ ኦክሳይዶች ከውሃ ጋር ሆነው አሲድ ይፈጥራሉ ማለት እነዚህ ናቸው ሁለቱ ላቦራቶሪ ውስጥ አሲድ ማዘጋጃ መንገዶች።